What's up? How are you? So you're here to make my life easy. Open the driver door, get out the Dana dolly right here, and then just push it. ገና አዲስ ለሆነ ፕሮዳክት ወይም ሰርቪስ ምን አይነት ቪዲዮ ነው የምትቀርጹት? በተለይ ምንም አይነት ሬፑቴሽን ከሌለው ምንም አይነት ታሪክ ከሌለው ገና ሰዎች የማያውቁት ገና ላውንች እየተደረገ ያለ ፕሮግራም ከሆነ ምንድነው እንዴት አድርጋችሁ ነው ቪዲዮ ላይ ካፕቸር የምታደርጉት? እንዴት ነው የምታሳዩት? ዛሬ እሱን ነው የምናወራው። When I say action, look at me and give me a smile and hold that smile for like 3 seconds. That's it. ምርትና አገልግሎትዎን አስተዋውቅሎ የሚል ቪዲዮዎች እዚህ ይሏቸዋል። ኦኬ የሱን አይነት ክሊሼ ሳይሆን ግን አይዲያው it's the same. ፕሮዳክት እና ሰርቪስ፣ ምርትና አገልግሎት፣ እቃዎች ወዘተ እነሱ እንዴት ነው የምናስተዋውቀው? የዛሬው አሳይመንታችን አዲስ የፔመንት ፕላትፎርም አለ ገና እየመጣ ያለ ላውንች የተደረገ በቅርቡ ለሱ የሚሆኑ ኮንቴንቶች ቪዲዮና ፎቶዎች ካፕቸር ማድረግ ነው። እነዚህ ነገሮች አሉ አይደለ? ላይክ ሱቅ ስትሄዱ ወይ ጋዝ ስቴሽን ሊሆን ይችላል ወይ ምግብ ቤት ባር ሆናችሁ ወይ ቡቲክ ሱቅ እቃ ስትገዙ ወዘተ ብቻ ኤኒዌር ሆናችሁ ስትገዙ የምትከፍሉበት ሲስተም አለ አይደለ? ላይክ ወዲያው ፈጣን የሆነ ኮንቪኒየንት ነው። ምንም ማሰብ መጨነቅ አያስፈልጋችሁም። ካርዳችሁን አውጥታችሁ ፑፕ ታፕ ታደርጋላችሁ ወይም ኢንሰርት ታደርጋላችሁ። እሱ ዲቫይስ POS ይባላል፣ ፖይንት ኦፍ ሴል። ሁለት ሳይድ አለው። አንደኛው የከስተመር ፌሲንግ አፕ አለው። እንግዳ ወይም ተጠቃሚው አፑን በመጠቀም መክፈል ይችላል፣ መጠቀም ይችላል ወዘተ። በዛውም ልክ ደግሞ ነጋዴዎቹ እቃው አላቸው፣ የPOS ዲቫይሱ አላቸው። ከስተመር ሲከፍል ፔመንት ፕሮሰስ የሚያደርጉበት ማለት ነው። የተለያዩ ሰዎች የተለያየ ዲቫይስ የተለያየ ዩዝ ኬስ ሴናሪዮ ነው ያለው። የኔ ስራ ለዚህ ማስታወቂያ መስራት አይደለም። እሱ ወደፊት ዳውን ዘ ሮድ የሚመጣ ነገር ነው። ስለዚህ ጎሉ ምንድነው? ድርጅቱ እንደ ማስታወቂያ ሊጠቀምባቸው የሚችላቸው ዌብሳይት ላይ፣ ሶሻል ሚዲያ ላይ፣ ኢሜል ካምፔን ወዘተ ሊጠቀምባቸው የሚችሏቸውን የተወሰኑ ሾቶች መውሰድ ነው። ስለዚህ አንድ ወጥ ታሪክ ያለው ነገር አይደለም የምንነግረው፣ ጀስት ፕሮዳክቱን ነው አክቹዋሊ ሾኬስ የምናደርገው። ስለዚህ ኮንቴንቱ ታይምለስ የሆነ ከአመት ዓመት ከወር ወር ሊጠቀሙባቸው የሚችሉ ኤኒታይም ኤኒ ቦታ ዲስፕሌይ መደረግ የሚችሉ አይነት ኮንቴንቶች ነው መውሰድ ያለብን። ስለዚህ የመጀመሪያው ሾት ሀሳብ መኪና ውስጥ ነው። አይዲያው አንድ ሃፒ የሆነ ከስተመር ወይም ተጠቃሚ አፑን በመጠቀም ለገዛው እቃ ኦር ሰርቪስ ዋትኤቨር ሲከፍል የሚያሳይ ነው። that's it. usually እንደዚህ አይነት ነገሮችን ሲሰራ 3 ሾት ነው የሚያስፈልገኝ። አንደኛ ከስተመሩ ስልኩን ይዞ አፑን ስክሮል ሲያደርግ ሲከፍል ወዘተ ላይክ እሱን የምናይበት ይሆናል። ሁለተኛው ሾት ደግሞ ኦቨር ዘ ሾልደር እንሄድና አፑን እናያለን ማለት ነው። ላይክ ስልኩን ዲቫይሱን እናያለን። ይሄኛውን በተቻለ መጠን አንዳንዴ ስልኩን እጁ እንዳያንቀሳቀስ አደረግና ሁለት ኦፕሽን እንዲኖረኝ ማለት ነው። ስቲል የሆነ ኢሜጅ ወስድና በኋላ የተለየ ዩአይ መጠቀም ካለብኝ አፑ ከለሩ ቢቀየር ወይ ክላይንቱ የተለየ ዳሽቦርድ ማሳየት እፈልጋለሁ ምናምን ቢል ስክሪኑን በቀላሉ ትራክ አድርጌ መቀየር እችላለሁ። ከዛ ሶስተኛው ደግሞ የኔ ፌቨራይት ሻት አራተኛውን ግድግዳ መስበር የሚባል አባባል አለ አይደል? ብሬኪንግ ዘ ፎርዝ ዋል። ከስተመሩ ስልኩን እያየ ወዘተ ብቻ አድርጎ ከመጨረስ ዞር ብሎ ካሜራውን እንዲያይ ማድረግ እና እንዲስቅ ማድረግ ልክ እንደ ሂሮ ሻት አይነት ነገር ይሆናል። ለቪዲዮ በኋላ አድ የምትሰሩ ከሆነ ብቻውንም ቴክስት የምታደርጉ ከሆነ ወዘተ ሞር ሴል ያደርግላችኋል። እንደሱ አይነት ሾቶች keep the smile at the camera. Okay, one more time. Alright, and 1 2 3 action. ይሄንን ሲን ሙሉ በሙሉ ናቹራል ላይት በመጠቀም መቅረጽ እንችል ነበር፣ ግን ችግሩ ምንድነው? ናቹራል ላይት ፕሬዲክተብል አይደለም። ፀሐይ ሆኖ ለፀሐይ ፍሬማችሁን ሴታፕ አድርጋችሁ ትጀምሩና ከዛ ዳመና ይሆናል መሀል ላይ እንደገና እሱን አፕዴት ማድረግ ይኖርባችኋል። ከዛ ደግሞ ዳመና ይጠፋል፣ ጨለመ፣ በጣም ብራይት ሆነ ወዘተ። እንደዛ ሴቲንግ ለመቀያየር ጊዜ የለንም። ስለዚህ የራሳችንን ፀሐይ ዘመተናል። የአፐርቸር 1200D በጣም ፓወርፉል የሆነ ላይት ነው። ከዛ ደግሞ ይሄንን መኪና ስፔሲፊክ ላይ የመረጥኩት ሙን ሩፍ አለው፣ ከላይ ክፍት መስታወት አለው። በሱ በኩል ላይት ማስገባት እችላለሁ። በተቻለ መጠን ላይቱን ኮንትሮል ማድረግ ስለምችል ፀሐይ ገባ ወጣ ዳመና ሆነ ወዘተ ዳዝንት ማተር የምንፈልገውን ሾቶች በስነ ስርዓቱ በሰዓቱ ታለንቱም ሳይደክም ክሩም ሳይደክም ቶሎ ጨርሰን መውጣት እንችላለን። ሁለተኛውን ሲል ላይ በቀላሉ እዛው ቦታ ላይ አክተሩን ብቻ መቀየር እንችል ነበር፣ ግን ዲቴይል ማተር የሚያደርገው ለዚህ ነው የወሰንኩት። ምንድነው መኪናውን በጣም ትንሽ 1 ሜትርም አይሞላም ትንሽ ተቀቅ እንዲል አደረኩት። Let's move everything this way so we can move the car a little bit this way so we can get the greenery for this one. ልብ ካላችሁ የመጀመሪያው ታለንት ባክግራውንድ በመስኮቱ በኩል የምታዩት ይሄ ሰማያዊ ግድግዳ ነው።
ሁለተኛውን ታለንት ላይ እሱ ላይ ካረግ ነው ተመሳሳይ ባክግራውንድ ነው የሚሆነው ፍሬማችን አንድ አይነት ነው ስለዚህ ምንም ቫራይቲ አይሰጠንም ሶ ሌላ ቦታ ሳንሄድ ሌላ ሙቭ ሳናረግ እቃ መኪና ክሩ ላይት ወዘተ እሱን ሁሉ ሳናረግ መኪናውን ትንሽ ፈቀቅ በማድረግ ግሪነሪ ወደ ዛፉ ወደዚህ ቅጠሎቹ ወዳሉበት ቦታ እንዲመጣ አረግ ነው ሶ ናው ኮምፕሊትሊ በቃ የተለየ አይነት ሉክ ይኖረዋል ኢንስቴድ ኦፍ አንድ ወጥ ሰማያዊ ከሚሆን አሁን ደግሞ ግሪነሪ ያለው ባክግራውንድ ኖረን ማለት ነው ከዛ ደግሞ አንዲት ሴት ነጋዴዋን ሆና አክት የምታደርግ ልጅ ነበረች እሷ ቤዚክሊ የፔመንት ፕላትፎርሙን ፒኦኤሱን ታቀብላለች እንግዳው ይከፍላል ሶ ኢንተራክሽን መፍጠር ነው የፈለኩት የነበረው ሾቶቹ አሁንም 3 ሾቶች ናቸው ዩዥሊ በ3 ሾት ላይክ አንድ ሚኒ ስቶሪ መንገር ስለምትችሉ ማለት ነው የመጀመሪያው የሷ ክሎዝ አፕ ይሆናል ከዛ የሱ ክሎዝ አፕ ሁለተኛው ሶስተኛው ደግሞ የክሎዝ አፕ የዲቫይሱ at the end of the day የዲቫይሱም የራሱ ሞመንት ይፈልጋል ምክንያቱም የፕሮዳክት የእቃ ቪዲዮ ስለሆነ እቃውን ስለሆነ ማተር የሚያደርገው የምናስተዋውቀው የሱም የራሱ ክሎዝ አፕ ይፈልጋል የመኪናውን ሲን ከጨረስን በኋላ አንድ ሌላ ኤክስትራ ሲን መፍጠር ፈልጌ ነበር መኪና ውስጥ ያልሆነ ይህንን ዩዝ ኬስ ሴናሪዮ የሚያሳይ ለምሳሌ ቡቲክ ወይ ባር ወይ ወዘተ አይነት ቦታ ማለት ነው ሶ ባር አክሰስ ነበረን ስለዚህ ማታ ባር ሄደን ሴታፕ አደረግን አይዲያው ምንድነው አንድ እንግዳ መጥቶ ከተጠቀመ ከተዝናና ከጠጣ ከበላ በኋላ መክፈል ሲፈልግ በቀላሉ እዛው መክፈል ይችላል ይሄ እንደውም አክተር አልነበረንም እንደ እንግዳ የሚሆን ሶ it doesn't matter ፎከሳችን የልጅቷ ያስተናጋጇ ክሎዝ አፕ እና የእቃው ክሎዝ አፕ እስካለን ድረስ ሙሉ ስቶሪ መንገር እንችላለን ኦልሬዲ ባሩ አለን ሰዎች ኢንጆይ ያደርጉ ነው እየጠጡ ነው ሲጨርሱ ይከፍላሉ as simple as that okay all right ready roll camera ይሄ ምርትና ሰርቪስ ገና አዲስ ስለሆነና ፓይለት ፌዝ ላይ ያለ እቃ ስለሆነ እና ሰርቪስ ስለሆነ እንደዚህ አይነት ቦታ ላይ ቆንጆ ሾቶችና አሜዚንግ የሆነ ላይት ያለው ወዘተ እቃ ብቻ ቀርጾ መሄድ ሳይሆን በዛው ልክ ቴስቲሞኒያል ማግኘት ገንዘብ ማይተመንለት በጣም ትልቅ የማርኬቲንግ ቱል ነው ያሁን የኢንተርቪው ሴታፓችን ጨርሰናል ላሳያ ምስክርነት የሚሰጡ ሰዎች ኦልሬዲ እዚህ ፓይለት ፌዝ ላይ ተጠቅመው እቃውን የወደዱት ሰርቪሱን የወደዱት ሰዎች ካሉ ካሜራ ፊት አምጥታችሁ ማውራት ምኑን የወደዳችሁት ሪኮመንድ ታደርጉታላችሁ ይሄን ለሌላ ሰው ወዘተ እነዚህን ጄኒዩን የሆነ ኮንቨርሴሽን ካፕቸር ማድረግ በቴስቲሞኒያል በምስክርነት በጣም ቆንጆ ሀሳብ ነው ኦብቪየስሊ ክላይንቱ ፕሮቫይድ ሊያደርጋችሁ ይገባል እነዚህን ሰዎች እናንተ ኢንተርቪው እንድታደርጓቸው ግን እናንተም ጥያቄያችሁን ሻርፕ ማድረግ አለባችሁ አይዲያው እነዚህ ሰዎች ሪኮመንድ ማድረጋቸውን ካፕቸር ማድረግ ስለሆነ እነዚህ ሳውንድ ባይቶች በጣም ኢምፖርታንት ናቸው ለአዲስ እቃና ምርት ብቻ ሳይሆን ለማናቸውም አይነት ፕሮጀክቶች ስትሰሩ ቴስቲሞኒያል የሚሰጣችሁ ሰው ካለ ሁሌ እሱን ካፕቸር ማድረግ በጣም ጥሩ አይዲያ ነው ሰዎች ሰውን ያምናሉ ጓደኛችሁ መጥቶ ይሄ እቃ አሪፍ ነው ሲላችሁና ድርጅቱ ራሱ የኔ እቃ አሪፍ ነው ሲላችሁ አንድ አይደለም ስለዚህ ሞር የምታምኑት ሌላ የሰው ስቶሪ የሰው ቴስቲሞኒ የሰው ምስክርነት ስለሆነ እነዚህን አይነት ሳውንድ ባይቶች የማግኘት እድል ሲኖር ካፕቸር አድርጉ በደንብ ከዛ አሪፍ ነገሩ እነዚህ ቴስቲሞኒያል ኢንተርቪዎች ከቀረጻችሁት የፕሮዳክት ሾቶች ጋር አብሮ ኢንተርከት ይደረግና እንደ ማስታወቂያ መጠቀም ይችላሉ እንደ ሶሻል ሚዲያ ኮንቴንት መጠቀም ይችላሉ ዌብሳይት ላይ መጠቀም ይችላሉ ታይምለስ ነው ኦልዌይስ ልጠቀምባቸው የሚችሉት ነገር ስለሆነ ብዙ ቫልዩ ነው አድ የምታደርጉት ለክላይንቱ That's it? That's easy. ቀርጬ ጨርሼ ኤዲት አድርጌ ወዘተ ቻው ታላላችሁ አረሳሁትም ልጆቹም ተነሱ ስለዚህ አብረን እናያቸዋለን አሁን Don't eat that አትብላኝ ነው Can you say bye? Bye. Can you say look here and say bye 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 bye. በሚቀጥለው በሌላ ቪዲዮ እንገናኛለን እስከዛው ባይ Bye bye. Ciao.